ያልተናገረቻቸው ብዙ ነገሮች ይኖራሉ። የእሷን ስለሰማነው ብዙ አዝነናል። ግን በአዶናይት ህልፈት ልባቸው የተነካ ሁሉ ከልብ መጽናናትን እንመኛለን። ሳምንታዊ የላይቭ ስትሪም ፕሮግራማችን ጀምሯል። 15 ጥያቄዎች ከመራሒት ጋር ኤፒሶድ 3 ላይ ደርሰናል። የዚህ መርሃ ግብር ዓላማ በምንጋብዛቸው እንግዶች ስራ፣ ታሪክና የህይወት ልምድ ማስተማር ነው። እኛም እንድንማርበት ነው። በየሳምንቱ በተለያየ አስገራሚ እንግዶችና ርዕስ እንገናኛለን። ብዙ ትማሩበታላችሁ። እናንተም ደግሞ እንግዶቻችን በቀጥታ ከእንግዶቻችን ጋር ተገናኝታችሁ የምትጠይቁበት እድል ስላለ ከፕሮግራማችን ፍጻሜ ድረስ ተከታተሉን፣ አብራችሁን ቆዩ። የሳምንቷን መራሒት ከማስተዋወቂ በፊት ምናልባት ለመራሒት ክበብ አዲስ የሆናችሁ እንዲሁም ቻናላችንን የማታውቁት ካላችሁ መራሒት ማለት የግእዝ ተርም ሲሆን መሪ ሴት ማለት ነው። በሐዋሳ ዩኒቨርሲቲ ጾታን መሰረት ያደረገ ክበብ ነው። ሴቶችን ተማሪዎች በሁሉም ዘርፍ ለማብቃት እየሰራ ያለ ክበብ ነው። እንደዚሁም ደግሞ እያበቃ ያለ ክበብ ነው። የሳምንቱ እንግዲህ የዛሬ መርሃ ግብር አብራችሁ ቆየው እየመራው ሊና ነኝ፣ የመራሒት አባል። የዚህ ሳምንት እንግዳችን በዚህ ሳምንት የምናወራው በጎ ፈቃደኝነት ላይ ነው። በዚህ ሳምንት ደግሞ በጎ ፈቃደኝነትን ከኛ ጋር ለማውራት የጋበዝናት እንግዳ የጂአይቪ ሶሳይቲ ኢትዮጵያ መስራች እና ኤክስኪዩቲቭ ዳይሬክተር፣ በስራዋ ሜዲካል ዶክተር ፕራክቲሽነር ናት። ፕሮፌሽናል ሞዴል ነው። እንዲሁም ደግሞ ማንዴላ ዋሽንግተን ፌሎ፣ እንግዲህ በልምድ አንድ ላይ የማናስባቸውን የሙያ መስኮች የያዘች ለብዙዎች ሴቶች ምሳሌ የሆነች ሴት ናት። ዶክተር ምስክር ካሳሁን። ዶክተር ምስክር አብረሽን ከኛ ጋር ለማውራት እና ልምድሽን ለማካፈል ፈቃደኛ ስለሆንሽ በጣም እናመሰግናለን። በጣም ቴንኪው። በጣም እኔም አመሰግናለሁ አክብራችሁ ስለጋበዛችሁኝ። ቴንኪው። ለማስተዋወቅ ሞክራለሁ በትንሹ፣ ግን ከአንቺ አንደበት ደግሞ እንድንሰማው ለሁላችንም ራስሽን አስተዋውቂልን። እሺ፣ ያው እንደተባለው ምስክር እባላለሁ። ብዙ ሰው የሚያውቀኝ በኒክኔሜ ይመስለኛል፣ ሚካ እባላለሁ። በፕሮፌሽን ጀነራል ፕራክቲሽነር ነኝ፣ ሜዲካል ዶክተር ነኝ። ከሴንፎርድ ነው ግራጁዌት ያደረኩት 2020 ላይ። ከረንትሊ ነን ፕሮፊት ኢንዱስትሪ ላይ ነው የምሰራው። የጊቭ ሶሳይቲ የተባለ ነን ፕሮፊት ኦርጋናይዜሽን ኮፋውንደር እና ኤክስኪዩቲቭ ዳይሬክተር ነኝ። ጊቭ ሶሳይቲ ማለት ግሎባል ኢንስፓየርድ ቮለንቲርስ ማለት ነው። በያንግ በሆኑ ፊዚሽያኖች የሚመራ ቮለንቲር ቤዝድ የሆነ በአብዛኛው ነፃ ሜዲካል ሰርቪስ የሚሰጥ ኦርጋናይዜሽን ነው። ከዛ በተጨማሪ ደግሞ እንደተጠቀሰው የማንዴላ ዋሽንግተን ፌሎ ነኝ፣ which is a leadership training that I took in the States from June to July of 2022. ከዛ በተጨማሪ ደግሞ ሞዴልም ነኝ። ሜዲካል ስኩል ላይ ያለው ኢትዮጵያን 3 ኢንተርናሽናል ፓጀንቶች ላይ ሪፕሬዘንት አድርጌያለሁ። the last one was in 2018 ሚስ አፍሪካ ቢዩቲ ኩዊን የሚባል ነበር። ኢትዮጵያን ወክዬ ማሸነፍ ችያለሁ። I'm very passionate about healthcare leadership, volunteering, mental health, women empowerment. Yeah, ይሄን ይመስላል። በጣም አሪፍ ኤክስፕላኔሽን ነው። ምስክር ቀን እንዴት ነው የምታሳልፈው? ወይም ዴይሊ ሩቲንሽ ምን ይመስላል? እሺ፣ ሶ እንዴት ነው ከወራት ወራት ብዙ ጊዜ ይቀያየራሉ። ግን ከረንትሊ ያለኝ ዩዥሊ 5 AM ላይ ለመነሳት ሞክራለሁ። ሶ as much as possible early ነው የምነሳው። ሶ 11 ሰዓት ላይ ለመነሳት ሞክራለሁ። I try to read a book ወይ I try to meditate። ከዛ I go for a walk or for a run። ከዛ ስመለስ I will shower, I will have my breakfast, and then I will try to prioritize my to-do list, and I'll try to see what I have for the day. እሱን ካረኩኝ በኋላ በዛ መሰረት ወደ ስራ ገባለሁ። so usually like የተለያዩ ነገሮች ስለምሰራ I'm like
እንዴት ነው structured የሆነ ሁሌ ማድረገው ነገር አለ ለማለት ይከብዳል። some days I'm just at home, working on my laptop, some days working space ሄጄ ነው የምሰራው፣ some days ሙሉ ቀን ሚቲንግ ነው፣ some days ሰዎችን አግኝቶ ከነሱ ጋር ማውራት ነው፣ ከፓርትነሮች ጋር ማውራት ሊሆን ይችላል፣ some days it's a lot of online meetings, so I try to adjust እንደ ቀኔ። On weekends I try to hike, I try to socialize a bit with friends and with family, so I can't say I have like sustainable የሆነ ግን በተቻለ መጠን ሩቲን ላደርጋቸው ሞክራቸው ነገሮች ኤክሰርሳይዝ ማድረግ፣ በጠዋት መነሳት and what else እነሱን በተለይ ሜንቴን ለማድረግ ሞክራለሁ። አሪፍ ፕሮዳክቲቭ የሆነ ቀን የምታሳልፊ ይመስላል። እንደዛ ብለን እንደምታለን። ስለ ራስሽ የምትወጂው ነገር ምንድን ነው? ወይም ደግሞ ይሄ ነገር ስላለኝ በጣም ደስተኛ ነኝ የምትይው ከባህሪሽ ሊሆን ይችላል ወይም ስኪሎችሽ። በአበሻ ባህሪ ላይክ ስለ ራስ ጥሩ ነገር ማውራት ይከብዳል። አይ ቲንክ ሬዝ የተደረግንበት እንትን ነው መሰለኝ የሆነ ጉራ ምናምን ይመስለናል። ባት ኤኒዌይስ I think I like that I'm open-minded and I'm willing to learn. Like I'm a very curious person, so አዲስ ነገር find out ማድረግ ደስ ይለኛል። I'm very flexible, I'm always willing to learn, so I think I like that about myself. ሁሌም ራሴን አፕዴት ለማድረግ እድሉን ይሰጠኛል። ከዛ ተጨማሪ I would say I'm a driven person, I'm a very motivated person. ኢምፓክት ለማምጣት ኮሚኒቲ ለመርዳት የሆነ አይነት ለውጥ ለማምጣት እና I like that about myself, I think. ደስ ይላል። ኪሪየስ መሆን ነገሮችን ለማወቅ መፈለግ በጣም ደስ የሚል ባህሪውን ደግሞ አንድ ሰው ሊኖረው ከሚችለው ጥሩ ነገሮች ውስጥ ነው። ላስት ይር እስከሰራሽበት እንደ 2014 በጣም ፕራውድ የምትሆኝበት የሰራሽው ነገር ወይም ደግሞ ያሳካሽው ነገር ምንድን ነው? Okay. 2014 ላይ a lot of things happened, but I think professionally I would say Mandela Washington Fellowship እድሉን አግኝቼ መሄዴ በጣም ደስተኛ ነኝ በዛ። because ከብዙ ሰዎች ጋር ኮኔክት እንዳደርግ ረድቶኛል። አዲስ ካልቸር እንድማር፣ ከአፍሪካኖች ጋር ቦንድ እንዳደርግ፣ ሄልዝ ኬር እንዴት እንደሆነ ዩኤስ ውስጥ እንዳይ አድርጎኛል። በጣም ኢምፖርታንት ከሆኑ ሰዎች ጋር ኮንቨርስ እንዳደርግ ረድቶኛል። just it was a time of refreshment and new የሆነ ፐርስፔክቲቮችን ማየት፣ ራስን አፕዴት የማድረግ ጊዜ ነበርና it's also very prestigious የሆነ እድል። so እሱን እድል ማግኘቴ I think it's a big achievement ብዬ አስባለሁ። besides the personal achievements and ሌሎች ነገሮች። yes ማንዴላ ዋሽንግተን ፌሎ እሱን እናወራለን፣ ግን አሪፍ አቺቭመንት ነው። ያንግ አፍሪካን ሊደርስን እያፈራ ስለሆነ ማለት ነው። አሁን አንቺ እንግዲህ ያንግ ነሽ በጣም ማለት አሁን እንደዚህ ስናወራ ብዙ ነገሮችን ማሳካት ችለሻል። የ2020 ተመራቂ ነበርሽ እና ላይክ ሜዲካል ስኩል ተምረሻል ምናምን ያሳካሻቸው ነገሮች ብዙ ናቸው እና የልጅነት አስተዳደግሽ ምን ይመስላል? ወይም ደግሞ አሁን ላይ ያለሽባቸው ነገሮች እንዲመጡ የትኛው ላይፍ ታይምሽ ነው በደንብ አስተዋጽኦ ያደረገው ብለሽ ታስቢያለሽ? I think ያው ልጅነቴ ትልቅ ፋክተር ያለው ይመስለኛል። I know weird is not the right word. Okay, maybe different. I was a different child. I was more into reading. Like I was not የሚጫወት ልጅ ምናምን እንደዛ አልነበርኩም። I was more into reading. I was a very shy person. ነርድ ተብሎ ሌብል የሚደረጉ አይነት ሰው ነበርኩኝና I would read everything, like from newspaper to fictions to anything basically. So my childhood was ማስታውሰው ነገር ብዙ ጊዜ ቻይልድሁድ ሲባል እኔ ጀስት ማንበብ ጊዜ ነበረ። መሳሳት ምናምን ብዙ ጊዜ I'm in the library. That was more of my childhood, but I think ብዙ ሼፕ ያደረገኝ ብዬ ማስበው ሜዲካል ስኩል ነው because it was unprecedented for me. I didn't think I would study medicine. I was more of a maths and a physics person. I saw myself studying engineering. I was more into space science, astronomy. So ወደዛ ነበር ራሴን ማየውና ያላሰብኩበት ፊልድ ውስጥ ነው የገባሁት። ሶ ብዙ ቻሌንጆችን እንዳይ ራሴን ዲስከቨር እንዳደርግ ካሪየር ዋይዝ ጀነራሊ ዲቱር ያደረኩበት ጊዜ ነበርና
አይ ቲንክ ብዙ ሼፕ አድርጎኛል ብዬ አስባለሁ። ሜዲካል ስኩል ላይ የነበረውም ቻሌንጅ ኢቨን ሞዴሊንጉን ጎን ለጎን መስራቱ የተለያየ ሁለት ፐርስፔክቲቭ እንዳያድርጎኛል። ቢሳይድስ ቻይልድሁድ አይ ቲንክ አይ ውድ ሴይ ሜዲካል ስኩል ላይ የነበረን ጊዜ ብዙ ሼፕ የተደረኩበት ጊዜ። ቻይልድሁድ ላይ እንደዛ የማንበብ ልምድ መኖሩ በጣም የሚያስገርም ነው። እና ከማን ያገኘሽ እንደዛ ረጅም ሰዓት ታሳልፊ ከነበረ? አይ ቲንክ ሁለቱም ወላጆቼ እናቴም አባቴም አንባቢዎች ናቸው። አይ ቲንክ በተለይ ግን እናቴ ሞር ታነብ ነበረ፣ ያበረታቱኝም ነበር። አይ ቲንክ ለዛም ነው የተፈጥሮም ነገር ይመስለኛል። ግን ያ ሁለቱም በጣም አንባቢዎች ነበሩ። ያ ደስ ይላል በጣም ማንበብ የሚወድ ሰው በጣም ደስ ይላል። ምክንያቱም ከንባብ ከዓለማችን የምናውቅበት ሰራውንዲንጋችንን በደንብ የምንረዳበት ነገር ስለሆነ ማለት ነው። ወደ ርዕሳችን ከመግባታችን በፊት እስቲ ስለ ቅድምም ትንሽ ተናግረሻል፣ ግን ስለ ሌሎች ፓሽኖች ንገሪኝ። ሜዲካል ዶክተር ነሽ and GIV ኢትዮጵያ ኮፋውንደር፣ ግን ከዛ ውጭ ያሉ ፓሽኖችሽን እስቲ ንገሪኝ፣ ከቮለንቲሪንግ ውጭ ማለት ነው። ያ ከቮለንቲሪንግ ውጭ I'd say event planning. I'm very passionate about that, like the whole process of ከፕላኒንግ እስከ ኢምፕሊሜንቴሽን ያለው ነገር it's very exciting for me. you know አይዲያን ወደ ሪያሊቲ ማምጣት ነው። እንደዛ ነው ማየው ኢቨንት ፕላኒንግ። not just event, just generally even project ሊሆን ይችላል። ማንኛውንም ነገር ኢማጂን የተደረገን ነገር ወደ መሬት ማውረድ that's very interesting and fascinating for me. So I'd say I'm passionate about event planning. Besides that, art. I love art. ያው ግዴታ ጎበዝ መሆን የለብንም ለመውደድ። so I'm not saying I'm good at it, but it's one of my passions. I used to write poetry as a kid, not as a kid, but more as a teenager. I like dancing. I'm very interested with music, photography, just anything expression ያለው ነገር it's very interesting to me. So ከቮለንቲሪንግ ውጪ yeah, that's also one of my passions. ሌላ hiking, I love hiking. Nature, it's connecting with nature, green የሆኑ ቦታዎችን ማየት፣ ተራራ መውጣት. I'd say that's also one of my passions. What else ምናለ ያልገለጽኩት? Yeah, these are some of them. Yeah, ብዙዎቻችን ፓሽን ተብለን ብንጠይቅ እንደዚህ መዘርዘር የምንችል አይመስለኝም። ማለት ጥሩ ብዙ as I said, I'm very curious. ኢንትረስትድ የሆነባቸው ነገሮች አሉ። በጣም ደስ የሚለው ስለ ማንዴላ ዋሽንግተን ፌሎ እናወራ። ንገሪን እስቲ፣ እንዴት ነበረ? እንዴት ነው አፕላይ ያደረግሽው? እንዴት ነው ምንድን ነው ከዛ ያገኘሻቸው ነገሮች? ኦኬ so Mandela Washington Fellowship በያንግ አፍሪካ ሊደርስ ኢኒሺዬቲቭ የተዘጋጀ የሊደርሺፕ ትሬኒንግ ነው። የ6 ሳምንት ትሬኒንግ አሜሪካ ውስጥ የሚደረግ ትሬኒንግ ነው። ቤዚክሊ ወደ 600-700 የሚሆኑ አፍሪካ ውስጥ ሰብሳሃራን አፍሪካ ውስጥ ያሉ ሊደርሺፕ ኳሊቲ ያላቸውን ሰዎች ሰሌክት ያደርጉና ዩኒቨርሲቲዎች ውስጥ አሳይን ያደርጓቸዋል። አሜሪካ ውስጥ የሚገኙ 12 የተለያዩ ዩኒቨርሲቲዎች ውስጥ አሳይን ያደርጓቸዋል። ከዛ በዛ 6 ሳምንት ውስጥ ስለ ኔትወርኪንግ፣ ስለ ሊደርሺፕ፣ ስለ ቤዝድ ኦን ዩር ትራክ ማለት ነው። 3 ትራክ ነው ያለው። ሊደርሺፕ ኤንድ ሲቪክ ኢንጌጅመንት የሚባል አለ። ሶሪ ሊደርሺፕ ኢን ቢዝነስ የሚባል አለ እና ሊደርሺፕ ኢን ፐብሊክ ማኔጅመንት። ሶ ፐብሊክ ማኔጅመንት ማለት ሞር ፖሊሲ ላይ የሚሰሩ ሰዎች፣ ገቨርንመንታል ኦርጋናይዜሽን ላይ የሚሰሩ ሰዎች የሚሄዱበት ትራክ ነው። ሊደርሺፕ ኢን ቢዝነስ ያው ስሙ እንደሚገልጸው ቢዝነስ ኢንተርፕረነርሺፕ ላይ የሚሰሩ ሰዎች የሚሄዱበት ትራክ ነው። ሲቪክ ኢንጌጅመንት ደግሞ ሞር ኦፍ ሶሻል ኮዝ ላይ የሚሰሩ ሰዎች፣ እንደኔ ቮለንቲሪዝም ላይ የሚሰሩ ሰዎች የሚሄዱበት ትራክ ነው ማለት ነው። ሶ የኔ ሲቪክ ኢንጌጅመንት ነበረ። አሳይን የተደረግኩት ኒው ጀርዚ ውስጥ የሚገኝ ራትገርስ የሚባል ዩኒቨርሲቲ ውስጥ ነበረ። I was one of the 5 Ethiopians እዛ ውስጥ አሳይን ከተደረግነው ውስጥ ከኢትዮጵያ ወደ ስንት ነው ወደ 36 ወደ 40 የምንሆን ሰዎች ነው ከኢትዮጵያ የሄድ ነው። አጠቃላይ እንዳልኳችሁ 600-700 ሰው ይደርሳል። it's very competitive። ወደ I think 11,000-12,000 ሰው ነው አፕላይ የሚያደርገው ማለት ነው፣ ከአፍሪካ በሙሉ ማለት ነው። ከዛ ውስጥ ነው እነዛ ሰዎች የሚመረጡት።
ሶ በዛ 6 ሳምንት ቆይታዬ I learned a lot። አንደኛ ካልቸር ትማራላችሁ you know አሜሪካ ሁላችንም ሲባል እንሰማለን ያደገ ሀገር ነው yes but actually ስታዩት ደግሞ የተለየ ነው the way things are done how easy things are how technology integrated እንደሆነ everyday life ውስጥ you know even the food the transportation system everything is different so ብዙ ነገር ታዩበታላችሁ culture wise and then ኔትወርክ ታደርጋላችሁ because ከተለያዩ አፍሪካ ሀገር የሚመጡ ፌሎዎች ናቸው የሚኖሩት ሶ እኔ የነበርኩበት ውስጥ ወደ ከ30 ሀገር የመጡ ሰዎች ነው የነበሩት ወደ 50 ምንሆን ሰዎች ነበርን so you get to learn like africanism ምን እንደሆነ like ሁላችንም connected እንደሆነን ብዙ ነገር ሼር እንደምናደርግ ታዩበታላችሁ and also you see ብዙ ሼር የምናደርጋቸው ፕሮብሌሞች እንዳሉ on a systematic level on a policy level cultural level ችግሮቻችንም ጥሩ ነገሮቻችንም ታያላችሁ and then they will connect you with mentors with speakers እና high level ከሆኑ ሰዎች ጋር ነው የሚያገናኟችሁ ለምሳሌ one of the people I've met was የጀርዚ ሴክሬታሪ የነበረችውን ሴትዮ ለማግኘት ችያለው የኒውዮርክን ፐብሊክ ሄልዝ ኮሚሽነር ማግኘት ችያለው የኒውጀርዚን ፐብሊክ ሄልዝ ኮሚሽነር በስልክ ማውራት ችያለው ሶ ከነዚህ ሰዎች ትማራላችሁ ላይክ ጆርኒያቸው ምን እንደነበር ደስ የሚለው ደግሞ እንደ አይነት ፕላትፎርም ላይ ስትመጡ they actually respect you so they give you time to teach you to answer your questions so he on a more intimate level ነው የምታገኟቸው እና close up of their careers their personal lives ምናምን ታያላችሁ plus every day we had like academic sessions on ለምሳሌ የኔ civic engagement ስለነበረ ስለ fundraising ኤንጂኦ እንዴት ነው የሚመራው እንዴት ነው advocacy የሚሰራው እንዴት ነው ፕሮጀክት ፕሮፖዛል የሚጻፈው all of these things and then more ደግሞ በሴክተራችሁ ስፔሲፊክ የሆኑ ደግሞ ኦንላይን ሚቲንጎችን ያዘጋጁላችኋል የኔ ሄልዝ ኬር ላይ ስለሆነ more of about health and wellness mental health ጋር የተያዙ ሴሽኖች ነበሩን so overall it was a very good experience and እንዳልኳችሁ the networking is good and the cultural perspective ማየቱ is good more horizonachun አስፈታችሁ እንድታዩና okay I've seen the best practices አገሬ መጥቼ ደግሞ ምን ላስተካክል እንድትሉ ወይም ደግሞ ምን ካየሁት ነገር የተወሰነውን እዚህ ላድርግ እንድትሉ የሚያደርጋችሁ አይነት ኤክስፒሪየንስ ነው ደስ ይላል በጣም ኢንትረስቲንግ ይመስላል እና ግን በምን ግራውንድ ነበረ አፕላይ ካደረጉት ሰዎች መሄድ የቻላችሁት እናንተ ያ ሶ ምንድነው መሰለሽ የሚያዩት ለመምረጥ ትራክሽን ያዩታል ላይክ ከዚህ በፊት የነበረች ሊደርሺፕ ኳሊቲ ለምሳሌ እኔ አሁን ሜዲካል ስኩል ላይ ብዙ ቮለንቲር አደርጋለሁ ኢቨን ሃይ ስኩልም ከዛ በፊትም ከዛ ደግሞ ለወደፊት ያለሽ ሀሳብ ስትመለሽ ሀገርሽን ምን መስራት ትፈልጊያለሽ ሞር ክሊር ሄድድ የሆኑ ሰዎችን ሴሌክት አደርጋለሁ ላይክ ስፔሲፊክ እዚህ ኤሪያ ላይ መስራት ፈልጋለሁ የሚሉ ሰዎችን ለሆነ ኮዝ የቆሙ ሰዎችን አይ ቲንክ ሞር ይፈልጋሉ ሶ ሌላው ደግሞ ብትመረጭበት አንዱ እንትን ራስሽን ማስተዋወቅ እንደም ሴል ማድረግ መቻል ነው ሶ you know clearly this is my passion this is what I do this is what I plan to do ይሄ በደንብ ስለራሱ መናገር የሚችል ሰው አለ አይደለ ሶ አይ ቲንክ የተመረጥነው ሰዎች እሱ ኳሊቲ ያለን ብዬ አስባለሁ ያ አይ ቲንክ እነዚህ ነገሮች እንድትመረጭ ይረዱሻል በጣም አሪፍ ኤክስፒሪየንስ ነው ስለ ርዕሳችን እንግባና ስለ ቮለንተሪዝም ማውራት እንጀምራለን ከዛ በፊት እየተከታተላችሁ ያላችሁ መከታተላችሁን ቀጥሉ መጨረሻ ላይ እድል እንሰጣችኋለን ለመጠየቅ ማይሰማችሁ ካላችሁ ምናልባት ቮይሱ የምናወራው ላይ ቮይስ ምልክቷን በመጫን እስከ 200 መጨመር ትችላላችሁ እሺ እና ስለ ቮለንተሪዝም ስናወራ በጎ ፈቃደኝነት አንቺ እንዴት ነው የምትረጁ ወይም ደግሞ በጎ ፈቃደኝነት ማለት ምን ማለት ነው ምንስ ነው ሞቲቬት የሚያደርግሽ ቮለንቲር ለማድረግ ወይም ደግሞ ሶሳይቲሽን ለማገልገል ምንድነው ኢንስፓየር የሚያደርግሽ ነገር ኦኬ በጎ ፈቃደኝነት አይ ቲንክ ለኔ መሰጠት ነው ወይም ለሆነ ኮዝ ከኛ በላይ ለሆነ ኮዝ መሰጠት ጊዜያችንን ሊሆን ይችላል ገንዘባችንን ሊሆን ይችላል just some part of us ለኛ valuable የሆነ ነገራችንን ቀንሶ ለሌላ ኮዝ መስጠት ነው ለሰውን ብቻ ሳይሆን ከኛ በላይ ለሆነ ኮዝ መስጠት ነው እንደዛ ብዬ ነው ማስበው እኔን ሞቲቬት የሚያደርገኝ ፐርሰናሊ
ማያቸው ችግሮች ናቸው እና I also believe life is all about sharing. Like I don't understand ሰው ብቻውን የሆነ ነገር ቢኖረው if you had all the knowledge, all the money, all the skills ለራስ ብቻ ከሆነ I don't really understand the point of it. Like humans are social animals, so it's all about sharing, it's all about abro madeg. So because of that, for me, volunteering is wanting to see a change in my society or in my community. I'm very privileged. I can say I'm privileged because ከአብዛኛው ኢትዮጵያዊ የተሻለ የትምህርት አክሰስ አለኝ። ቤተሰቦች የተሻለ ለኔ ፕሮቫይድ ማድረግ ይችላሉ። በብዙ ነገሮች የደረሰብኝ ቫዮለንስ የለም ኦር ሳምቲንግ ላይክ ዚስ። ስለዚህ በብዙ ነገር ፕሪቪሌጅ ነኝ። ስለዚህ ከዛ ፕሪቪሌጅ ላይ የተወሰነውን ደግሞ ባደርግ አም ሹር ቼንጅ ያመጣል ብዬ አስባለሁ። So for me, it's all about seeing that change and not just helping that one person or even on a higher level ደግሞ ሶሳይቲን መርዳት ነው። ሶ ቮለንቲሪንግ ፎር ሚ እንዳልኩሽ መስጠትን ብቻ ሳይሆን መሰጠት ከአንቺ በላይ ለሆነ ኮዝ ለውጥ ለማምጣት መሞከር ነው ብዬ አስባለሁ። ደስ ይላል። ቮለንቲሪንግ ስናስብ ብዙ ጊዜ አሁን ከምን ጋር ማያያዝ ተጀመረ? ሞሮፍ የሆነ በጎ ፈቃደኝነት አገልግሎት አለ ሲባል ሰዎች የሚያያይዙት ሰርተፍኬት ታገኝበታለሁ ወይ ምናምን ነው። ግን እንደ ሶሳይቲ ላይ እንዳለብን ግዴታ አድርገን መረዳትም ይኖርብን ይመስለኛል። እና ቮለንቲር ስናደርግ ምንድን ነው የምናገኘው? እኛስ በጣም ጥሩ ነገር ነው ያልሽው። እንደ ስኪል የምናገኛቸው ነገሮች ይኖራልና ስለሱ አውሪ። በጣም ጥሩ ሚስኮንሰፕሽን ነው ያነሳችው። ሪሰንትሊ ቢካዝ አይ ዋንት ቱ አፕላይ ውጭ ሄጄ ለመማር ወይም ለስራ አፕሊኬሽኔን ለሲቪ ጥሩ ስለሆነ ነው ቮለንቲር ማደርገው ምናምን አይነት አስተሳሰቦች እየበዙ ነው። ግን I think volunteerism should be a culture. It should come from the heart. It should be from wanting to help your sister or your brother or anyone that's close to you. የሆነ ለውጥ ከማምጣት አንጻር ነው እንጂ ማሰብ ያለብን you can always collect certificates, you can always get recommendation letters. እሱ አይደለም ዋናው። I think ፍላጎታችን ከዛ አልፎ እንዴት አብረን እንደግ፣ እንዴት ለውጥ ላምጣ፣ እንዴት ማያቸው ምንድነው አቢዩዞች፣ ሲስተማቲክ ፕሮብሌሞች ላይ እንዴት ልሳተፍ በአቅሜ like it doesn't have to be big ግን I think ከልብ ሲሆን ጥሩ ይሆናል። ስኪል ዋይዝ ደግሞ if we're actually ከልባችን የምናረግ ከሆነ ብዙ ነገር የምንማርበት ቦታ ነው ቮለንቲሪዝም። ስፔሻሊ ሊደርሺፕ፣ ኢኒሺዬቲቭ መውሰድ፣ ከሰው ጋር አብሮ መስራት፣ ኮንፍሊክት ሪዞሉሽን፣ አክቹዋሊ አንደርስታንዲንግ ፕሮብለምስ፣ እነዚህን ሁሉ የምንረዳው ቮለንቲር ስናደርግ ነው። ቢካዝ ራሳችን ፈልገን ስለሆነ የምንሄደው ተገደን አይደለም። ላይ ከስራ የሚለየው እሱ ነው። ስራ ላይ አንድ ሰው አስገድዶን ይሄን ሊስት ኦፍ ቲንግስ ማድረግ አለባችሁ ሊለን ይችላል። ቮለንቲር ስናደርግ ግን ራሳችን አክቹዋሊ ፈልገን ነው የምንሄደው። ስለዚህ የምንፈልገውን ስኪል ነው የምንማረው፣ ከምንፈልገው ሰው ጋር ነው የምንሰራው። ኦልሶ ላይክ ማይንድድ ከሆኑ ሰዎች ጋር ነው የምንሰራው። ስለዚህ እንዴት ነው ኔትወርካችንም የተሻለ ይሆናል፣ ስኪላችንም ደግሞ በምንፈልገው ዘርፍ ሊያድግልን ይችላል። ግን አይ ቲንክ ኢኒሻል ቶታችን መሆን ያለበት ስኪሉንም ማግኘት ብቻ ሳይሆን አይ ቲንክ ለውጥ ከማምጣትና እኔ ያለኝ ፕሪቪሌጅ ሌላ ሰው ሊኖረው ይችላል፣ እኔ ካለኝ ላይ ማካፈል አለብኝ ከሚለው መጀመሪያ ኢኒሻሊ መነሳት አለበት ብዬ ማስበው። ብዙ ሰዎች ማለት እንደሚሉትም ደግሞ መስጠት ከመቀበል የላቀ ደስታ አለውና የምንፈልጋቸው ለውጦችም እንዲመጡ ደግሞ ራሳችን ኢንቮልቭ አድርገን ማንሰራቸው ከሆነ ቁጭ ብለን ሁሉ ጊዜ ሰዎችን ለምን እንደዚህ ያልተሰራም እና በጣም ጥሩ ኤክስፒሪየንስ ነው። እንግዲህ እንዳነበብኩት ከዚህ በፊት በነበረሽ ኢንተርቪው ላይ ከልጅነት ጀምሮ ቮለንቲር ታደርጊያለሽ። ከዛ ውጭ ደግሞ እንግዲህ ሜዲካል ስኩል ላይ ነበርሽ እና አሁን ብዙዎች ሜዲካል ስቱደንትስ የሚያነሱት እንደ ቮለንቲር ላለማድረግ የሚያነሱት ሪዝን ሰዓት ያለመብቃትን ነው። ደግሞ ብዙ አክቲቪቲዎች ላይ ላለመሳተፍ እንደ ምክንያት የሚቀርብ ነገር የሰዓት አለመብቃት ወይም ደግሞ የሚያነቡት ሞጁል ወር ስላይድ ብዙ የመሆን ነገር ነው እና የሕክምና ተማሪ ሆኖ እንደገና አክቲቭ መሆን ድጋሚ ደግሞ ሚስ አፍሪካ ቢዩቲ ኩዊን ላይ ናይጄሪያ ላይ አሸናፊ ነበርሽ 2018 እና አክቲቭ ሆኖ ሜዲካል ስቱደንት መሆን ከባድ አልነበረም ወይ? እንዴት ነበረ ባላንስ የምታደርጊው ይሄንን ነገር?
Yeah, I'm not gonna lie, it was very difficult Mhm. because ሁለቱም ታይም ዴማንዲንግ ነገር ናቸው። ሜዲሲንም Yes. ሜዲሲን ነው፣ ሞዴሊንግም ፎከስ ይፈልጋል። you need to watch out your weight, you have to exercise, you have to meet with a lot of people, um, go to interviews እንደዚህ የራሱ ዲሲፕሊን አለው፣ ይሄኛውም የራሱ ዲሲፕሊን አለው። so it was tough ግን I think ለእኔ ጠቀመኝ because I really love doing it, and also I had a purpose in it. so መጀመሪያ ስገባበት ሞዴሊንግን ለምሳሌ it was more of like okay let me see እዚህ ጋር ምንድን ነው ያለው, as I said I was curious, so it's because of that ግን ከገባሁበት በኋላ ምን አየሁኝ like ይሄ ለካ ጥሩ ሜሴጅ መሆን ይችላል like ለብዙ ሰዎች you don't have to be stuck in one thing, like holistic የሆነ approach to life ሊኖረን ይችላል especially ደግሞ like as Africans even Ethiopians በቃ የሆነ አንድ career ከያዝን that's it በዛ ነው መሄድ ያለብን ለመቀየርም በጣም ይከብደናል or ሌሎች ጨምሮ ለመያዝ ይከብደናል so I think ይሄ ጥሩ ሜሴጅ ይሆናል የሚለው purpose ስለነበረኝ ነው so I think ያቀለለልኝ እንዳልኩሽ አንደኛ purpose ነበረኝ, there was a message in what I was doing, so that's what made it easier. I also really loved doing both of them, volunteering ሜዲሲንም ሞዴሊንግንም የራሳቸው ቻሌንጅ አላቸው ኦፍ ኮርስ ግሎመራይዝ እያደረኩት አይደለም ግን Yes. ኦን ቢገር ፒክቸር ሳየው ግን የሚወደዱ ነገሮች ነበራቸው ሶ እንደ ስራም አልነበረም ለምሳሌ ቮለንቲሪንግ ለእኔ ስራ አልነበረም ላይክ አይ ዩዝ ቱ ፕሪፔር ፈንድሬዚንግ ፋሽን ሾውዝ ሜዲካል ስክሪኒንግ እንደዚህ አይነት ነገሮች ሜዲካል ስኩል ውስጥ ሴንት ፖል እያለሁ ነው it was like ደስ ብሎ የማደርገው ነገር ነው እንደ እረፍቴ ነው እንጂ እንደውም ስለዚህ I think ማንም ሰው I don't really think anyone can say I don't have time because I can give you an example of a lot of people doing really እነሱም 24 ሰዓት አላቸው የሚያስብል ነገር ግን it's about priority እና it's about passion like I think ሁላችንም መጀመሪያ ማግኘት ያለብን ምንድነው መስራት እንፈልገው what are the skills I have, what do I want to learn የሚለውን ካወቅን በኋላ ትክክለኛው ቦታ ላይ engaged ስንሆን ጊዜ እንደሌለን አናስብም ወይም ጊዜ እንደሚወስድብን አናስብም so it's that intentionality እና clarity እስካለን ድረስ trust me like time አለ to be honest ማለት ነው because I've seen medical school ውስጥ ሆነው ሌላ ዲግሪ የሚማሩ ጓደኞች ነበሩኝ በጣም ትራቭል የሚያደርጉ ጓደኞች ነበሩኝ በሊደርሺፕ እንትኖች ማለት ነው ፕሮግራሞች ምናምን ላይክ ሪሊ እነሱ 24 ሰዓት አላቸው ከኛ እኩል ከዛ በላይ አይደለም ምናምን የሚያስብሉ አይነት ሰዎች ነበሩ I've heard engineering እና medicine degree at the same time የያዙ ሰዎች so time is not really an excuse ግን clarity እና እንዳልኩሽ intentionality መጀመሪያ ሲኖረን ምንም ነገር ባላንስ ማድረግ እንችላለን of course I'm still accepting that it's very challenging ግን ከቻሌንጁ በላይ እኛ ደግሞ ራይዝ ማድረግ እንችላለን ከኤክስኪውዛችን በላይ I think ራይዝ ማድረግ እንችላለን Yes, ፕራዮሪቲ እና ፋሽን በጣም ኢምፖርታንት ነገር ናቸው የተረዳሁት ነው እና እንግዲህ እኛም እስቲ በትምህርት ቆይታም ሆነን እንደዚህ ሰዓታችንን አብቃቅተን የተለያዩ አክቲቪቲዎች ላይ ለመሳተፍ እንሞክራለን ስታወሪ ከሰማሁሽ አንጻር ሞዴሊንግ እና አሁን ሜዲካል ስኩል ላይ ማለት ብዙ ጊዜ ሁለት ዘርፎችን አንድ ላይ ማስኬድ ብዙም አልተለመደም እና ያንቺ ደግሞ ኤክስፒሪየንስ በደንብ ለየት ይላል ምክንያቱም እኔ እውነት ለመናገር ብዙም ሰምቼ አላውቅም ሜዲካል ዶክተር ብዙ ጊዜ ስንሆን ምን አይነት ነው በደንብ የሚያጠናና ጎበዝ ተማሪ ስንሆን አንዱ ላይ ነው ፎከስ የምናደርገው and ሞዴሊንግ ላይ እና የሚሳተፉ ሰዎች ደግሞ የተለየ አይነት ላይፍ ስታይል ይኖራቸዋል እና ምን አይነት እንትኖች ይቀርቡልሻል ሁለቱም አብረሽ ያስኬድሽ ስለሆነሽ ምን አይነት አስተያየቶች ነው የምታገኙ በአብዛኛው ፖዚቲቭ ነው እንዳልሽው ብዙም ስላልተለመደ ሌሎች ሀገሮች እንኳን አሉ እኛ ሀገር ብዙም ስላልተለመደ በአብዛኛው ፖዚቲቭ የሆነ ነው የነበረው ስፔሻሊ የኔ ደስ የሚለው ሴንት ፖል ስለሆነ የተማርኩት they're very appreciative of እንደዚህ ሶፍት ስኪል ላይ የሚሰራ ሰው ለየት ያለ ነገር የሚሰራ ሰው women empowerment ላይ የሚሰራ ሰው በጣም ነው ደስ የሚላቸው እና unlike other medical schools they were very supportive like 2 ሳምንት ውድድር አለኝ እረፍት ስጡኝ or exam postpone አድርጉልኝ ምናምን ስል they were very supportive አስተማሪዎችም ክላስሜቶችም አብዛኛዎቹ like ጥሩ ነበሩ ግን of course understand የማያደርጉ ሰዎች ደግሞ አሉ like በጣም harsh የሆነ ኮሜንት የሚሰጡኝ አስተማሪዎች ነበሩ like ማከብራቸው ሜንቶር ምላቸው ሰዎች ራሱ they couldn't see beyond the moment big picture ማየት አይችሉም ነበርና they're like
ምንድነው የምትሰሪው? ሶሻል ነገር ከሆነ የምትፈልጊው ለምን ሶሻል ሳይንስ አትማሪም? እንደዚህ ያለኝ ሰው ነበረ። ያ a lot of negative thingsም አሉ። ኢቭን ላይክ ከቤተሰብ መጀመሪያ ላይ አክሰፕት ለማድረግ ከብዷቸው ነበረ። ቻሌንጅ አለው። ኦልሶ አንዳንዴ ሰዎች የሚያዩበት መንገድ ላይክ ኦኬ በቃ ሜዲሲን ላይ እንደ ቀልድ ነው የያዘችው ማለት ነው ምናምን ብሎ የሚያስቡ ሰዎች አሉ። and ኦልሶ ሞዴሊንግ ሲባል እኛ ሀገር ደግሞ ያለው የሆነ ኔጌቲቭ ባያዝ አለ። የምትታይበት ላይ ጥሩ አይደለም እና እሱም was challenging because እኔ when I go to an audition ወይም ደግሞ የሆነ ሰውን ሳገኝ I go there as as a medical person ወይም ደግሞ as me like with my qualities ግን ሞዴል ሲባል ያለው ኮኖቴሽን ደግሞ ሌላ ነው። so they try to see you with that light and it was frustrating at some point. ግን ያ you learn a lot. ቻሌንጂንግ የሆኑ ኮሜንቶቹንም ተቀብለሽ ፖዚቲቭን ተቀብለሽ ግን ለኔ ኦቨርኦል በጣም ፖዚቲቭ የሆነ ሪሴፕሽን የነበረው። ደስ ይላል። እውነት ለመናገር ያለሽበት ሰክሰስ አለ። ከዛ ውጭ ግን እንደ ሴት ደግሞ ሲሆን ምን ያህል እንትን ነበረው፣ ምን ያህል ፈተና ነበረው ማለት ምናልባት ያደግሽበት ሁኔታ ምናምን ጠቅሞች ሊሆን ይችላል። ግን ሌሎች ሴቶችም እዚህ ጋር የሚከታተሉ ስላሉ እንደ ሴት ምን አይነት ፈተናዎች አሉ፣ እንደዚህ አይነት ትልቅ ቦታ ላይ ለመድረስ ወይም ደግሞ በምታልፊባቸው ፋዞች ሁሉ ምን አይነት ነገሮች ነበር የሚገጥምሽ? ያለፍሽበት ኤክስፒሪየንስ ካለ አሰውመን የተፈተንሽበት። ሜጀር የምለው ቻሌንጅ የለኝም ግን እንዳልኩሽ ላይክ ሰዎች የሚሰጡሽ ኮሜንቶች አሉ ሞዴሊንግ ስለምትሰሪ ወይም ደግሞ የምትመስያቸው ነገር አለ። አስተማሪዎችሽ የሚያዩበት ላይት አለ ላይክ ስፔሻሊ ኢንተርንሺፕ ላይ ብዙ ከተለያዩ ዶክተሮች ጋር አብረሽ ትሰሪያለሽ ከተለያዩ ሰዎች ጋር እና ብዙ ኢንተራክሽን ይኖርሻል እና እሷ ሞዴል ናት ሲባል ወይም ደግሞ እንደዚህ ሰርታ ታውቃለች ሲባል there are some comments like negative ኮሜንቶች ሰዎች የሚናገሯቸው ነገሮች አሉ or that they by default assume you're flirtatious, you're seeking attention. so የሚያሳዩሽ አይነት ካራክተር ወይም ፐርሰናሊቲ አለ። so እነሱ they were challenging. I've had challenge especially internship ላይ because I'm a woman. I've had challenge and I think I'm also a very serious person and I'm not afraid to say my mind and I'm not የራሴን ባውንደሪ ለማስከበር የምፈራ ሰው አይደለሁም። so I think that helped. በጣም አሪፍ ነው። ባውንደሪያችንን ሁላችንም እናስጠብቅ። ስለ GIV ሶሳይቲ እናውራ። ኢትዮጵያ ላይ ለመመስረት ያነሳሳሽ ምክንያት ምን ነበረ? ላይክ ሰውም ስላነበብኩ ከዚህ በፊት ኢትዮጵያ ውስጥ GIV ሶሳይቲን ለመመስረት ያነሳሳሽ ሰውም ካለ ንገሪኝ። እሺ so yeah እንዳልኩሽ ከልጅነቴ ጀምሮ ቮለንቲር አደረግ ነበረ። I loved charity work. So I was looking for something event planning and healthcare leadership volunteering and ሌሎቹ ነገሮች በሙሉ አንድ ላይ የሚያመጣልኝ ነገር እየፈለኩ ነበር but I didn't know what it was. So soon after graduation, actually before graduation I met someone, ካሪም አሊባሂ የሚባል የጊቭ ሶሳይቲ ዋናው መስራች ማለት ነው። ጊቭ ሶሳይቲ መጀመሪያ ካናዳ ውስጥ ነበር የተመሰረተው። so I was a speaker for mental health session እና we started talking. He told me about what he was doing in Give Society ካናዳ ውስጥ እዛ 2017 ነበር የተመሰረተው። so ምንድነው ሞቷቸው የነበረው ሰው ዶኔት ማድረግ የሚችለው ገንዘቡን ብቻ ሳይሆን ብዙ ነገሩን ነው ላይክ ታይሙን፣ ኤክስፐርቲዙን፣ ኔትወርኩን፣ ኢቨን ስኪሉን ኮንሰልት ማድረግ ራሱ ቮለንቲር ማድረግ ነው እና በኢንካይንድ ማሰብ መጀመር አለብን በሚል ስለሱ በዛ ይሰሩ ነበረ። ሞስትሊ እነሱ ሆምለስ የሆኑ ሰዎችን ነበረ ምግብ የሚሰጡት። so I really loved the idea እና ኢትዮጵያ ቢመጣ ደግሞ ላይክ ጥሩ ነገር ይኖረዋል ብዬ አሰብኩኝ። የኢትዮጵያውን ብራንች ከፈትኩኝ። መጀመሪያ ሲጀመር it was a branch like a country office ነበረ። so he also inspired me a lot with the work he did. ካሪም አሊባሂ ያልኩሽ ሰው ማለት ነው። so that's how we started it. He really inspired me የኢትዮጵያን ቻፕተር ለመጀመር። ግን ኢትዮጵያ ደግሞ ሲመጣ like በእነሱ በሰሩት ሞዴል ሳይሆን more of በሄልዝ ኬር አድርገ ነው but similar in kind donation የሚለውን
ሞዴል ወስደን በዛ መስራት ጀመርን ማለት ነው። በጣም ኢንትረስቲንግ ነው። እና ሪሰንትሊ አሁን ጊቭ ሶሳይቲ ላይ ምን እየሰራችሁ ነው? ኤንድ ደግሞ ምን አይነት ቻሌንጅስ ነው እየገጠማችሁ ያሉት? ጀነራሊ ግን ምን እየሰራችሁ ነው በዚህ ሰዓት በደንብ ማብራራት? So for the past 1 year and 9 months መንዝሊ የሆኑ ኮሚኒቲ አውትሪቾች ነው ስናዘጋጅ የነበረው። ምንድነው ሲስተማችን የነበረው አንድን ሎካል የሆነ ኤንጂኦ ላይክ በደንብ አካባቢውን የሚያውቅ ኤንጂኦ ሄደን ኮንታክት እናደርጋለን። እነሱን ወደ 300-400 ሰው ሰሌክት እንዲያደርጉልን እናደርጋለን። ሕክምና የሚያስፈልጋቸው የማይችሉ ሆምለስ የሆኑ እንደዚህ አይነት ሰዎችን ማለት ነው። And then we go and talk to our partner hospitals like St. Paul, St. Peter. So we ask them for equipment, ፋርማሲውቲካሎች ደግሞ ያላቸውን ፓርትነር ኦርጋናይዜሽኖቻችን ሄደን ሜዲኬሽን እንጠይቃቸዋለን። And then we have our social media to call out for our volunteers. ቤዚክሊ እኛ መሀል ላይ ሆነን ፋሲሊቴት እናደርግና we make the event happen. So ሲመጡ ፔሸንቶቻችን ኮምፕሬሄንሲቭ የሆነ ኬር እንዲያገኙ እናደርጋለን ማለት ነው። ከጀነራል ቼክአፕ ጀምሮ እስከ ላቦራቶሪ እስከ መድኃኒት መውሰድ፣ ዴንታል ኬር ያገኛሉ። የአይን ቼክአፖች፣ መነጽርም ካስፈለጋቸው፣ ለሴቶች ፋሚሊ ፕላኒንግ፣ ሪዩዘብል ፓዶችን ዶኔት ማድረግ እንደዚህ እናደርግላቸዋለን። ፕላስ ሄልዝ ኤዱኬሽን እንሰጣቸዋለን። ኮመን የሆኑ ቶፒኮች ላይ ኪድኒ ዲዚዝ፣ ኮቪድ ላይ፣ ሃይፐርቴንሽን ላይ እንደዚህ ትምህርት እንሰጣቸዋለን። ሶፋር ይህንን ነው ስንሰራ የነበረው። ከኦልሞስት 3000 የሚሆኑ ፔሸንቶችን ደርሰናል አዲስ አበባ ውስጥ in 8 subsidies. So አሁን እያደረግን ያለ ነው ይህንን ሞር ኦርጋናይዝድ በሆነ ፋሽን ማድረግ እና ሞር ሰስቴናብል በሆነ ፋሽን ማድረግ ነው። እስካሁን ስናደርግ የነበረው አንድ ቦታ ሄዶ መስራት and then next event ደግሞ ሌላ ቦታ ማድረግ ነው። አሁን ግን we believe እነዚህ ፔሸንቶች ሰስቴናብል የሆነ ፍሪኩዌንት የሆነ ቼክአፖች እና ሜዲካል ኬሮች ያስፈልጓቸዋል። ስፔሲፊክ ሆኑ ኤንጂኦስ ጋር ለመስራት እየሞከርን ነው። ፕላኒንግ ስቴጅ ላይ ነን። አሁን አዲስም አመት ስለሆነ ለ2015 ፕላኒንግ ስቴጅ ላይ ያለ ነው። we've been a bit quiet. I don't know ኖቲስ አድርገሽ ከሆነ usually በጣም ሶሻል ሚዲያ ላይ we do this like every month, so we're active but we've been quiet for a while because we're planning. Challenge wise, our biggest challenge is funding. As any NGO and especially as a young NGO, funding is a problem. So we're also looking into income generating activities, business development wing ቢኖረን እንዴት አድርገን እሱን ማድረግ እንችላለን። It's more of sustainability ነው አሁን የሚያሳስበን። We have our volunteers, we have a lot of volunteers. We have the expertise, but we don't have a full-time staff. So full-time staff ማግኘት volunteering exhaust ያደርጋል። So እነሱን incentivize ማድረግ እዚህ ላይ struggle እናደርጋለን። So we're working more on this areas. በጣም ደስ ይላል። እውነት ለመናገር ሁሉም ዘርፍ ላይ እንደዚህ አይነት ቮለንቲር የሚያደርግ ሶሳይቲ እየተቋቋመ ቢሰራ ምን ያህል ለውጥ እንደሚያመጣ ሶሳይቲው ላይ ራሱ በትልቁ ለውጥ የሚያመጣ አይነት ስራ ነውና በጣም የሚያስመሰግናችሁ ነው። እንግዲህ ያው ቻሌንጆች እንዳሉም ሆነው በደንብ ደግሞ እንድትቀጥሉ እኛም ለማበርታት እንሞክራለን። ከዛ ውጪ ግን እንግዲህ አሁን ለመርዳት ቢፈልግ እዚህ የሚከታተሉ ሄልዝ ተማሪዎች ይኖራሉ፣ ሜዲካል ስኩል ላይ ያሉ ወይም ደግሞ አዘር ሄልዝ ላይ እየተማሩ ያሉ። ከዛ ውጪ ግን እንደ ሌላ ዘርፍ ላይ ያለ ሰው እንዴት መደገፍ ይችላል ይህን ሶሳይቲ? እኛ ተማሪዎችም ሆነን መደገፍ የምንችልበት ሁኔታ አለ ወይ የእናንተን ሶሳይቲ? Yeah, definitely. So ዌብሳይታችን ላይ ብትሄዱ ጊቭ ሶሳይቲ ኢቲኤች.org ላይ ብትሄዱ ቮለንቲር ሬጅስትሬሽን ፎርም አለ። እዛ ላይ ቮለንቲሮቻችንን እንሰበስብና ምንድነው የምናደርገው፣ ልክ የሆነ ስፔሲፊክ ስኪል ያለው ሰው ስንፈልግ እነሱን ሰዎች ኮንታክት እናደርጋለን። ለምሳሌ አይ ዶንት ኖ ኢንጂነሪንግ ላይ የሚማሩ ሰዎች የሚሰሩ ሰዎች ከሆኑ we actually have a construction project coming up, so ልክ ለዛ ፕሮጀክት ሰው ሲያስፈልገን ሊስታችን ውስጥ እንገባና we have like a database ማለት ነው። ከዛ ላይ ኮንታክት እናደርጋለን። ሶ ሁሌ ኦንጎይንግ የሆነ አክቲቪቲ ላይኖረን ይችላል፣ ግን as long as they register እና ስኪላቸውን ምን ማድረግ እንደሚችሉ ምን ያህል ሰዓት ቮለንቲር ማድረግ እንደሚችሉ እሱን በደንብ ከሞሉልን ልክ ያ የእነሱ ኤክስፐርቲዝ የሚያስፈልገን ጊዜ ላይ
ኮንታክት እናደርጋቸዋለን ማለት ነው። Besides that, if they work with, any organization that might be able to help us, even with consultations, with capacity building, ሊሆን ይችላል, with logistics ሊሆን ይችላል, funding ሊሆን ይችላል, they can connect us with organizations, with someone that can, mentor us. So we're very open to any type of help. They can also just email us personally, እኔንም ማውራት ይችላሉ. If they think they have some resources, we're very open to receive that. Okay. አሪፍ ነው። እኛም ለመርዳት ሁላችንም ዝግጁ ነን። እስካሁን የነበረን ቆይታ በጣም ደስ የሚል ነበር። ምናልባት ከተመልካች መጠየቅ የሚፈልጉ ሰዎች አሉ። ስለዚህ ለእነሱ እድል እሰጣለሁ ከዚህ በኋላ ያለውን ጥያቄ። ከሷ ፕሮፌሽን ጋር የተያያዘ ከሜዲካል ስኩል ላይ ያላችሁ ወይም ደግሞ ሞዴል መሆን የምትፈልጉም ከሆነ እቀበላለሁ ጥያቄ። እሺ፣ የመጀመሪያ ጥያቄያችን። እሺ፣ ጥያቄህን ማቅረብ ትችላለህ። ስማ አይታየኝም፣ ግን ሁለት እንትን ያለበት አይ ቲንክ ተቋርጧል። አሁን እድል የሰጠሁት ሰው። ስለዚህ ሌላ እየጠየቀ ያለ ሰው ስላለ እድል ልስጥ። ኢልሃም፣ እሺ እድሉን ውሰጂ። መጠየቅ የምትፈልጊውን ጥያቄ መጠየቅ ትችያለሽ። ኦኬ፣ በጣም አመሰግናለሁ። እሺ፣ እኛም እናመሰግናለን። እሺ፣ ጥያቄ እንዴት ነው አንድ ላይ የምታስቢበትን ወይ የሆነች የተለየች ሚስጥር or something ያው አለ አይደለ? ሄሎ፣ ይሰማል? እየሰማን ነው። ቀጥይ። ሰማና አብሮ ለማስኬድ የሚጠቅምሽ የሆነች ቲፕ የምትያትን ነገር ለእኛ ይጠቅመናል የምትያትን ነገር ብታጋሪን ደስ ይለናል። ኦኬ፣ እናመሰግናለን። አንድ ላይ ነው የምንመልሰው ወይስ እየመለስን እንሂድ? አንድ የሚያስችላል። እሺ፣ ኢልሃም እናመሰግናለን። የኢልሃም ጥያቄ መልሰን እንቀጥላለን ለሌሎች ተመልካች። እሺ እሺ ሶ ቅድም እንዳልኩት አይ ቲንክ ኢንቴንሽናል መሆን ስለምንሰራው ነገር በጣም ያቀለዋል ነገሩን። ላይክ ሁለት የምናስኬዳቸው ነገሮች ላይክ ለምንድን ነው ሁለቱን ነገር የምሰራው፣ ወደፊት እንዴት አድርጎ ነው ይሄ ነገር የሚጠቅመኝ፣ ፐርሰናል ላይፍ ውስጥም ካሪየር ላይ እንዴት ነው የሚጠቅመኝ የሚለውን ክሊር የሆነ አንደርስታንዲንግ መጀመሪያ ካለን አይ ቲንክ እሱ በጣም ይጠቅመናል። ሁለተኛ የምንወደውን ነገር መስራት፣ ቅድም ስለ የነበረው ለእኔ ሁለቱንም ስሰራ ላይክ ስራ አልነበረም። I was actually enjoying it. It was like a break for me. So like ጥናት አጥንቼ ለምሳሌ let's say if I have a photo shoot and if I go for a photo shoot ስራ አይደለም, of course it's ስራ ነው፣ ያደክማል, you have to pose for hours ምናምን፣ ግን I also see it as an experience። ደስ የሚል ኤክስፔሪየንስ ነው። ሰው ተዋወቅበታለሁ፣ ኮንቴንት ክሬት አደርጋለሁ። that's how I see it. So I think perspectiveአችን የምናይበት መንገድ እንደ ስራ ሳይሆን ኢንጆይ ማድረግ የምንሰራውን ነገር ሚኒንግ መስጠት። like human beings generally by default we tend to enjoy things meaning assign ስናረጋቸው ደግሞ higher purpose አላቸው ብለን ስናስብ። so I think የኔ ቲፕ የሚሆነው እሱ ነው። like you should have a purpose, an intention and clarity. That would really help. Yes, thank you. ኢልሃም ጥያቄሽ በደንብ የተመለሰ ይመስለኛል። ወደ ሌላ አድማጭ ሄዳለን። ሚልኪያስ መጠየቅ ትችላለህ። ቴንክ ዩ በጣም አይ ቲንክ ይሰማል አልቆናል። ይሰማል። ምስክር አመሰግናለሁኝ። ለመጀመሪያ ጊዜ ነው ቴሌግራም ቻናላችሁን ጆይን ያደረኩኝ። የምስክር ሊንክድኢን አካውንቷ ላይ አይቼ ነው እና አሪፍ ፕሮግራም ነበር። የምትሰሩትንም ስራ ቀን ለማየት የሞከርኩ ነው እና ደስ የሚል ነገር ነው። ጥሩ ነው። በርቱ ማለት ትፈልጋለሁ። እናመሰግናለን። ምስክርን ዛሬ ሳገኛት ሁለተኛ ነው። ከዚህ በፊት የማንዴላ ዋሽንግተን እናንተ ያዘጋጃችሁትን ሴሽን ጆይን አድርጌ ነበር እና አሪፍ ፕሮግራም ነው። የዛሬው ጥያቄ አሁን
ስለ ቮለንተሪዝም በደንብ ያወራን ይመስለኛል። ማለት አሁን ስፔሻሊ የግቢ ተማሪ ነኝ እና እንደ ግቢ ተማሪ አወራ ካላችሁ ሁሉም ሰው ቮለንቴር ኤክስፒሪየንስ እንዲኖር ይፈልጋል። ግን ወጦ ኤክስፒሪየንሱ ማግኘት ከባድ ነው። ማለት አሁን እኔ ክረምት ከግቢ መጠን ቤት ነው ያለሁት እና በጣም ብዙ ቦታ ለመዞር እየሞከርኩ ነው። ግን ብዙ ቦታ የቮለንቴር ኤክስፒሪየንስ ሊሰጠን ፈቃደኛ አይደለም። ማለት ወይ ትሬንዱ የለውም ወይ ደግሞ ለጊዜው አሁን በጀት የለንም ምናምን እንዲህ አይነት ስራዎችን አንጀምርም አይነት ሀሳብ ይላል። ገንዘብ ፈልገሽ እንዳልሄድሽም እያወቅ እና ትክክለኛውን ቮለንቴር የሚደረግበት ኤሪያ ስፔሻሊ ኢትዮጵያ ትሬንዱ ገና አልተለመደም ብዬ ስለማስብ እሱ እንዴት ነው የሚገኘው የሚለውን ብትመልሽልኝ። ሁለተኛው ጥያቄ ደግሞ ኬሪየር ፖዚሽን እንዴት ነው ክሊር አውት የምታደርጊው? ማለት እንደ ወጣት አሁን የሆነ ሰሞን ለምሳሌ አሁን እኔ ስለ ያሊ ላይ ያሉትን ትራኮች ለመምረጥ ስሞክር የሆነ ጊዜ በጣም ቢዝነስ ትራኩ በጣም ትክክለኛ ትራክ ነው ለኔ ብዬ አስባለሁ። ትንሽ ቆይቼ ደግሞ እኔ ፐርሰናሊ ወደ ሲቪክ ነው ማደላው ብዬ ደግሞ ሲቪኩ ላይ እመጣለሁ እና እንደዚ አይነት ሌሎችም ቮለንቲር ላይም እንደዚህ ከኤክስትራ ካሪኩላር የሆኑ ነገሮችንም ስናደርግ ለኬሪየር ዋይዝ የሚጠቅሙንን ነገሮች እንዴት ነው ማለት ያየናቸው ነገሮች ትንሽ ወጣትነት ያስቸግራል ይመስለኛል። እና እሱን ይሄ ኮንፍሊክት ኦፍ ኢንተረስት እንዴት ነው የምታሸንፍ ነው? ቴንክ ዩ በጣም አመሰግናለሁ። እሺ እኛም እናመሰግናለን። ጥሩ ጥያቄ ነው ዶክተር ምስክር። እሺ ቴንክ ዩ ሚልኪያስ፣ በጣም ቆንጆ ጥያቄዎች ነው የጠየቀው። ሶ የመጀመሪያው ያልከው እውነት ልክ ነህ። ካልቸሩ የለም ላይክ ኤምፕሎየሮችም ጋር የለም ተማሪዎችም ጋር ገና ነው እና that's why የኛም ኦርጋናይዜሽን ላይክ ቪዥኑ እሱ ነው። ቮለንቲሪዝም እንደ ካልቸር እንዲመጣ ነው ኢትዮጵያ ውስጥ የምንፈልገው። ሰው መጥቶ ቮለንቲር ላድርግ ሲል ደስ ብሎ አክብረኸው ከምትቀጥረው ሰው በላይ አክሰፕት እንድታደርገው that's our vision እና it's very challenging, we understand even when you're saying ገንዘብ አልፈልግም ያ ሰዎች ሜንቶር ሊያደርጉ ፈቃደኛ አይደሉም። እንደዚህ አይነት ቻሌንጅ አለ። ግን አይ ቲንክ በደንብ ሰርች ማድረግ ለምሳሌ እነ ሮትራክትን ቼክ ማድረግ፣ ግሎባል ሼፐርስ፣ ቶስት ማስተር እንደዚህ ኢንተርናሽናል የሆኑ ነገሮችንም ቼክ ማድረግ ጥሩ ነው። ከዛ ደግሞ ሪለንትለስ መሆን አንዳንዴ ጥሩ ነው። እምቢ ስትባሉ ቶሎ ባክዳውን አታድርጉ። ነዋይ ይሄን ነው የምፈልገው ላይክ ዩ ሃቭ ቱ ሜንተር ሚ ወይም እናንተ ጋር ሻዶ አድርጌ መስራት ፈልጋለሁ እንደዚህ ስትሉ በቀላሉ አይመጣም እና ላይክ ተደጋግማችሁ ሂዱባችሁ ነው። እቺን ልስራ እቺን ላድርግ ላይክ አይ ዶንት ዋንት ኤኒቲንግ ፍሮም ዩ አይ ጀስት ዋንት ቱ አንደርስታንድ ምንድነው ይሄን ነገር ወይም ደግሞ I see myself doing the same thing in the next 10 years, so I just want to learn from you. Like try to make them understand. I know it's challenging እምቢ መባልም ደስ የሚል ነገር አይደለም፣ ግን I think relentless ሁኑ and use social media. Social media ትልቅ ቱል ነው። So try to be active like ያላችሁን ስኪል ለምሳሌ LinkedIn is a very good platform። ያላችሁን ስኪል እዛ ላይ እንትን ማድረግ ኮንቴንቶችን መጻፍ ሊሆን ይችላል። like minded ከሆኑ ሰዎች ጋር ኮኔክት ማድረግ because you never know the next 1% ሊሆን ይችላል ያንን የምትፈልጉትን ድሪም ጆብም ሆነ ድሪም ቮለንቲሪንግ ኦፖርቹኒቲም ሆነ ብቻ የምትፈልጉትን ነገር የሚሰጣችሁ it's that one unexpected person። እንዴት ከዛ ሰው ጋር ኮኔክት እንደምታደርጉ አታውቁም። so try to go to events, try to be active on LinkedIn, try to write I think እና ደግሞ እንዳልኳችሁ just ኖ ስትባሉ ቶሎ እንትን አትበሉ፣ ሞክሩ በደንብ። I know it's challenging እና የተለያዩ ነገሮችንም ላይክ አንድ ነገር ላይ ብቻ ስታክ አለማድረግ ይሄኛው ካልሰራ በሌላ መንገድ ላይክ ብዙ ጊዜ እኛ የምናስበው ለምሳሌ የሆነ ነገር መስራት የምንፈልግ ከሆነ the straight path ነው፣ ግን it's very torturous and ባልፈለግናቸው መንገዶች ውስጥ አልፈን ምናምን ነው እዛ ጋር የምንደርሰው። ሶ ትራይ ቱ ቢ ኢኖቬቲቭ። እንዴት ይህንን ሰው አፕሮች ላደርገው እችላለሁ? እንዴት ይህን ኦፖርቹኒቲ ላገኘው እችላለሁ? በማን በኩል ላገኘው እችላለሁ? ማን ያለኝ ሪሶርስ? በደንብ እነዚህ ነገሮች ክሊርሊ ለማሰብ ሞክሩ። ለሁለተኛው ጥያቄ ደግሞ እንዴት ነው የምናውቀው የሚለው አይ ቲንክ ያላችሁን ስኪል በደንብ ሰልፍ አዌርነስ ኢዝ ቬሪ ኪ። በደንብ ሪፍሌክት ለማድረግ ሞክሩ። ያለኝ ስኪል ምንድን ነው? what is something that I'm very passionate about? what is something that comes really naturally to me? ለሌሎች ሰዎች የሚከብድ ነገር try to really see yourself ምን ላይ ነው አውትሻይን ማድረገው ሌሎች ሰዎችን የሚለውን ነገር ለማየት ሞክሩ። ከዛ ደግሞ like it's okay not to know things። አሁን like ያንግ ሆናችሁ እንኳን አሁን አይደለም like for some people 50 ላይ ሆኖ ምን መስራት እንደሚፈልጉ ሊያውቁ ይችላሉ። so you never know when you're going to get that clarity። ግን frustrated አትሁኑ እና ደግሞ try to take different opportunities like አሁን ለምሳሌ
አሁን ቢዝነስ ነው የምትፈልገው አይደለ? try to take a business opportunity አሁን ከዛ ስትገባበት ነው አንዳንድ ነገር የምታይ ኦኬ then this is not for me ትላለህ። ከዛ ደግሞ ትሞክራለህ ሲቪክ ነገር ፐብሊክ ነገር ኢንተርፕረነርሺፕ እንደዚህ ከሰዎች ጋር ደግሞ ማውራት በጣም like go and ask people like እናንተ ሄዳችሁበት ፓዝ እኔ መሄድ የምፈልግበት ፓዝ ነው so what's your experience like what do you recommend እኔ ይሄ ነው ክሊር አልሆነልኝም ብላችሁ ቦልድ ሆናችሁ ሰዎችን ጠይቁኝ። አይ ዱ ዛት ትልቅ የሚባሉ ሰዎችን I'll just reach out to them on LinkedIn or የሆነ ኔትወርኪንግ እንትን ላይ ሳገኛችሁ ጠይቃችኋለሁ like አንቺ ሄድሽበት ፓዝ እኔ መሄድ የምፈልግበት ፓዝ ነው so what was your experience what was your challenge so ያ ሰው ሲያወራ ይገባችኋል okay no I don't want to do this like I don't want to go through this ማለት ጀምሮ okay this is not for me when you start saying oh despite every challenge ደግሞ በዚህ መሄድ you know ይሄንን ስቲል መስራት ፈልጋለሁ that is for you ማለት ነው እና then don't be discouraged like there is no age limit የምታውቁበት like it's a continuous learning process even ዛሬ ያወቃችሁት ሲመስላችሁ maybe who knows ከ5 ዓመት በኋላ or ከ2 ወር በኋላ you might realize I've made a mistake this is not for me so accept that it's a learning process yeah ሌላ ቅድም የረሳሁት እኛ ሀገር ያስቸግራል እየተባባልን የነበረው ላይ አንዳንዴ if opportunities don't come እናንተ create አድርጉት opportunityውን ማለት ነው you know እኔ I was bold enough given ለመመስረት like graduate ካደረኩ ከ2 ወር በኋላ ነው register አድርገን የጀመርነው እና I really didn't have the knowledge or the skill or the experience NGO lead ለማድረግ to be honest ግን የምፈልገው ነገር ስላልነበረ I had to create it so sometimes just be bold enough and if something is not around you create it it might take a lot of you know resources or time from you ግን ለኔ ነው ብላችሁ ካሰባችሁ እና ያን ሰዎች በእናንተ አምነው እድሉ የማይሰጧችሁ ከሆነ sometimes you just have to stand up and do it I hope ጥያቄ ይመልሻለሁ በደንብ የተመለሰ ይመስለኛል ጥያቄው ብዙዎችም ደግሞ ስለሚሉ ነው የተለያየ ዩኒቨርሲቲ ውስጥ ያሉ ተማሪዎች ሲያጋጥሙ እኛ ጋር እንደዚህ ኤክስትራ ካሪኩላር የምንሰራበት ነገር የለንም ምናምን ይላሉና ጥሩ መልስ ይመስለኛል ራሳቸው ፋይት አድርገው ነገሮችን ማምጣት አንዳንዴ በጣም ጠቃሚ ነው ማለት ነው እዚህ ላይ አድ ለማድረግ ለምሳሌ ያው ሴንት ፖልስ ቻሪቲ ክለብ አልነበረንም እና but I wanted to do like fundraising I wanted to do medical screening እንደዚህ ሌሎች ክለቦች ነበሩን ግን ስፔሲፊክ በስቱደንት ካውንስል ስር አልነበረንም so I went and talked to the provost like I was bold enough I was just a 3rd year or 4th year student AJ so like I told them like I've seen የሆነ እንትን NGO እና I want to give them medical screening or ደግሞ I want to donate እንደዚህ አይነት ገንዘብ and now I want to do an event like yeah go ahead do the event he said for every 1 birr that you raise I will double it so 5000 ብር እኛ ሬዝ አድርገን 10000 ብር ትምፕሌቱ 5000 ጨምሮ 10000 ብር እንድንሰጥ ተደረገልን ማለት ነው so you know ከዛ ደግሞ we were actually told ክለቡን ክሬት አድርጉ ቻሪቲ ክለብ ብላችሁ ክሬት ማድረግ ትችላላችሁ ጊዜውና አቅሙ ስላልነበረን you couldn't do it ግን ሄዳችሁ ስትጠይቁ ነገሮች እንትን ይላሉና አንዳንዴ አጠገባችሁ ከሌለ ቦልድ ሆናችሁ እናንተ መጀመር አለባችሁ እሱ ልጨምር ፈልጌ ነው በጣም ጠቃሚ ምክር ነው ለሁላችንም ምናልባት ሰዓታችንን እየሄደ ስለሆነ ብዙ የሚያወጣ ሰው ይታየኛል ግን ለአንድ ሰው እድል የመጨረሻ ልስጥ ቅድምም እየጠየቀኝ ስለነበር ማለት ነው ኢንቦክስ እሺ ዛድ መጠየቅ ትችላለህ እሺ ዛድ የሚል አካውንት አይስ ተቋርጧል ወይም እድሉን ሰጥቼ ነበር አሁን ኮኔክቲንግ ያለው አሁን ማውራት እችላለሁ እሺ መቀጠል ትችላለህ እሺ አመሰግናለሁ ለተሰጠኝ እድል ጥያቄ ለዶክተር ምስክር ቮለንተሪዝምን በተመለከተ ነው ቮለንተሪዝም መሆን ያለበት ፒፕል በሚፈልጉበትና በሚያድጉበት መንገድ ቢሆን አይሻልም ወይ ራንደምሊ ሄደው like ሰርቪስ ከሚሰጡ ራሳቸውን የማይቀይር ከሆነ at the end እነሱም ፎል ባክ ያደርጋሉ አንደኛው ልጅ እንደውም ሚኪያስ የሚባል ተጠይቅ ሰምቼው ነበር አብዛኞቹ ሰዎች ቮለንተር አይደሉም ማለት usually those kind of volunteerism especially the young ወጣቶችና ወደፊት በካሪየር አድቫንስ ማድረግ ለሚፈልጉ ሰዎች እነሱ ናቸው ሞር ኢምፖርታንት ራሳቸውን ይቀይራሉ ኮሚኒቲውን ይቀይራሉ እና ይሄን በተመለከተ ኮሚኒቲው ላይ ምን አይነት ለውጥ ማምጣት አለበት ብለሽ ታስቢያለሽ ነው አመሰግናለሁ
እሺ እኛም እናመሰግናለን። ቴንክ ዩ እሺ በጣም ጥሩ ጥያቄ ነው። ያ ልክ ነህ። አይዲያሊ አይዲያሊ በኬሪየራችን ወደፊት መሄድ በምንፈልግበት ዘርፍ ወይም ደግሞ በሚጠቅመን ለወደፊታችን በሚጠቅመን ስኪላችንን በምናሳድግበት ዘርፍ ነው መሆን ያለበት። አይ ቲንክ ሰሞን ሚውት አላደረገም መሰለኝ። እሺ አሁን ቀጥይ። አሁን ሚውት ተደርጓል። ኦኬ እሺ። ሶ ያ አይዲያሊ በምንፈልግበት መስክ ቢሆን ጥሩ ነው፣ ግን እሱን ካላገኘን ደግሞ አካባቢያችን ላይ አንዳንዴ ባላሰብነው መንገድ ነው ራሳችንን የምናገኘው ማለት ነው። ቮለንቲር የምናደርግበት ቦታ ሜቢ ከኛ ጋር ላይያያዝ ይችላል፣ ግን በዛ ውስጥ የምናገኛቸው ሰዎች አይ ቲንክ ፐርስፔክቲቫችንን ሊያሰፉልን ይችላሉ። አክቹሊ ያላሰብነውን ስኪል የሚያስፈልገንን ስኪል እናገኝበት እንችላለን። ሶ ዩር ራይት፣ ፕራዮሪታይዝ ማድረግ ያለብን በምንፈልግበት መስክ ላይ ያለ ቮለንቲር ኦፖርቹኒቲ ቢሆን ጥሩ ነው። ካልሆነ ግን ያንን እስክናገኝ ድረስ ደግሞ አዘ ፕሌስ ሆልደር አካባቢያችን ያሉ ነገሮችን መስራቱ ቢካዝ ብዙ ስኪሎች ትራንስፈረብል ናቸው። እንዴት ነው ከአንድ ፕሮፌሽን ሌላ ፕሮፌሽን ስንሄድ ስቲል ይዘናቸው እንሄዳለን። እንደልሶ እንዳልኩት ለኔትወርኪንግም ለተለያዩ ነገሮች ስለሚጠቅሙ አይዲያሊ ያንን እድል ካላገኘን አካባቢያችን ያሉትን እድሎች መጠቀሙ አይከፋም ብዬ አስባለሁ እኔ። እሺ በጣም ይቅርታ ጋር አንድ ጥያቄ መጨመር ይኖርብናል መሰለኝ። ብዙ ሰው እየወጣ ስለሆነ አንድ የመጨረሻ ጥያቄ እንጨምርና እንጨርሳለን። ብዙ ሰው ለመጠየቅ ስለፈለገ። እሺ ኢቲኤም የሚል አካውንት መጠየቅ ትችላላችሁ አሁን። እሺ እየተሰማን አይደለም? ሊቤ ይቅርታ፣ የአብ የምትባለች ሌላ ጥያቄ እጇን ሬዝ ያደረገች ናት እና ቆይታለች። ሬዝ ካረገች ዶር ካረገ ቢቢላስ ድልብሰድ። እሺ በቃ ያኛው ስለተቋረጠሽ ወደዚህ መቀጠል እንችላለን። እሺ የአብ ጥያቄ መቀጠል ይችላሉ። ሄሎ እሺ ይሰማል? ይሰማናል። ጥያቄ መቀጠል ይችላሉ። እሺ ሀይ ሚካ፣ በመጀመሪያ እንዴት ናችሁ? ሰላም ነው? ትንሽ ላይክ ከጥያቄ ከፈቀድሽልኝ የተወሰነች ፓርት ለማውራት ነው። ቢካዝ አንድ ላይ ነው ትንሽ ለማውራት ፈልግ ነው ስለሷ ብጠይቅ ትፈቅጂልኛለሽ? አስተያየት ነው? ኖ አስተያየትም ሳይሆን ትንሽ ለማውራት እና ደን ጥያቄም ለመጠየቅ ነው። እሺ ግን አጠር አድርጊ በደንብ። እሺ እንዳልኩት አንድ ላይ ሚድል ስኩል ተምረናል እና ቅድም ያለቻቸው ነገሮች ሁሉ አሁን እዚህ ላይ ስላለች እና ሳይሆን በጣም ማለት ሁላችንም ኢንስፓየር የምታደርገን ነበር ስታርቲንግ ፍሮም ሃይ ስኩል ማለት ነው። እና ሁሌም ዴዲኬት እናት ለምትሰራው ነገር ቅድም ያለችም ላይክ ቡክ ምናምን እኔ በጣም ምስክር ነኝ። እና በጣም ጊዜ ጀምሮ ማለት አስተማሪዎችም ጓደኞቿ ምናምን እንላት ነበር እና ሺ ኢዝ ኦልዌይስ ደስቲንድ ፎር ሰምቲንግ ግሬት እና ሁሌም የምኮራባት ጓደኛዬ ናት። አይ ጀስት ዋንት ቱ ሴይ ዛት። ለጥያቄው ምንድነው ዋትስ ዩር ፕላን ኢን ዘ ኔክስት 5 years ኦር ምናምን ላይክ ዌር ዱ ዩ ሲ ዮርሰልፍ? አይ ኖ ብዙ ነገሮች ላይ ኢንቮልቭ ናት ምናምን እና አይ ዋንት ቱ ሴይ ላይክ ዌር ዱ ዩ ሲ ዮርሰልፍ ላይክ ኢን ተርምስ ኦፍ በጀመረችውም ካምፓኒ ሊሆን ይችላል and just where do you see yourself የሚለውን ለማወቅ ነው ፈልገው። ቴንክ ዩ እና አሪፍ ፖድካስት ነው ደግሞ። ቴንክ ዩ። እሺ እናመሰግናለን። ስለነገርሽን በጣም ነው የምናመሰግነው። እሺ ቴንክ ዩ ሉ that means a lot. I'm flattered. So ጥያቄውን ለመመለስ in the next 5 years, so for me currently the plan is to study my master's in healthcare leadership. Once I get that,
I want to experience healthcare የተለያዩ ሀገሮች ውስጥ at least Europe, in the US, and Africa ሌላ ሀገር. So once I get that global health and global leadership እሱን ይዤ አገሬ ተመልሼ after 5 years ደግሞ I actually want to make impact in health communication, health policy, health financing እዚህ ኤሪያ ላይ መስራት ፈልጋለሁ። So more of learning next 5 years ላይ የማየው in both like academic learning and professional learning ማለት ነው። እሱን ነው ማስበው if it all works out ያው ሁሌ ነገሮች በፕላን አይሄዱም so but as a plan for me if it works out ይሄን ያለው forgive ደግሞ የምናስበው ምንድነው በሜዲካል ብቻ ሳይሆን በሌሎችም ዲፓርትመንቶች እንደዚህ አይነት ስራዎች ይሄ እንዴት ነው ቮለንቲሪዝሙን በሌሎችም ዲፓርትመንቶች አሁን currently more of ወደ ኮንስትራክሽን ኢንጂነሪንግ ላይ ለማምጣት እየሞከርን ነው በዚህ አመት በቲቺንግ ላይ በእያንዳንዱ ዘርፍ ላይ ተመሳሳይ ስራ እንዲሰራ እንፈልጋለን ቮለንቲሮች ኢንካይንድ ሆኑ ዶኔሽኖችን እየሰበሰቡ የተለያዩ ስራዎችን እንዲሰሩ እናስባለን እና ሆፕፉሊ ኢን ዘ ኔክስት 5 years መልቲፕል ዲፓርትመንቶች ይኖሩናል ብለን እናስባለን። ቢሳይድስ ደግሞ ከአዲስ አበባ ውጭ ደግሞ መስራት እንፈልጋለን። በጣም ኒዱ እንዳለ እናውቃለን። ስፔሻሊ ሄልት ኬር ላይ ዊ ሲ ቢግ ጋፕ እና እዛ ላይ መስራት እንፈልጋለን። ሶ ዳትስ ዘ ፕላን ፎር ሚ ኤንድ ፎር ጊቭ። እሺ በጣም ደስ ይላል። የአብ እድል ሰጥቶ ስለነበር አንዴ መቀጠል ትችላለሽ። እሺ አመሰግናለሁ እድል ስለተሰጠኝ። እሺ እኛም እናመሰግናለን። እሺ ለመጀመሪያ ጊዜ ነው ቻናላችሁን ጆይን ያደረኩት ግሩፓችሁን አይሚን እና ጀስት ኢንካሬጅ ማድረግ ፈልጋለሁ ይህንን ኦፖርቹኒቲ አዘጋጅታችሁ ለእኛ ሼር ስላደረጋችሁን በመጀመሪያ። እሺ እኛም እናመሰግናለን ስለተቀላቀሉ። አሁን እስኪ ምስክር በጣም አድናቂሽ ነኝ። ላይክ በምሳሌ ስራ ምናምን ብዙ ቦታዎች ላይ ኢንጌጅ ስታደርጊ ተሳትፌ አውቃለሁኝ እና ኢንተርናሽናል ኮሜሞሬሽን ኦፍ ፒስ ዴይ ላይ የተናገርሽው ስፒች ራሱ ቬሪ ኢንሳይትፉል እና መጠየቅ የምፈልገው ጥያቄ የእናንተ ኮሚኒቲ ወይም አንቺ ኤክስኪዩቲቭ ዳይሬክተር ሆነሽ በምትሰሪበት ቦታ ላይ ጀስት ኢንጌጅ ማድረግ ፈልጋለሁ አስ ኤ ቮለንተር እና ኢፍ ዴርስ ኤኒ ኦፖርቹኒቲ ካን ሼር ሚ እና አሁን እኔ ደብረታቦር ዩኒቨርሲቲ የህግ ተማሪ ነኝ እና ወደዛ አካባቢ መስራት እቅድ ካላችሁ ምናምን አም ሂር ሶ አስክ ዩ ኢፍ ዴርስ ኤኒ ኦፖርቹኒቲ ካን ሼር ሚ። ታንክ ዩ። እሺ አሁን እናመሰግናለን በጣም እሺ እሺ ቴንክ ዩ ሶ ማች ፎር ዘ ካይንድ ወርድስ። መጀመሪያ ጊቭ ላይ ለመሳተፍ ቅድም የጠቀሱት ነበር ዌብሳይታችን ላይ there is a volunteer membership form ካልተሳሳትኩ አክቲቭ ነው ካልሆነም ደግሞ in the next few hours or few days አክቲቭ እንዲሆን እንሞክራለን። እዛ ላይ ሬጅስተር ታደርጉና ልክ የእናንተን ኤክስፐርቲዝ የሚፈልግ ነገር ሲኖር አክቲቭሊ ኢንጌጅ እናደርጋችኋለን። ሌላ ደግሞ አዘ ቲም ሜምበር መስራት የምትፈልጉ ከሆነ ደግሞ የራሱ ሌላ ፎርም አለው። ላይክ እንዴት ነው ኢቨንቶች ላይ ፕሮጀክቶች ላይ መስራት የምትፈልጉ ከሆነ እዛ ላይ ሬጅስተር ማድረግ ትችላላችሁ። and also የግዴታ በምትሰሩበት ዘርፍ መሆን የለበትም። you can work in fundraising and social media advertisement so many things so በምትሰሩበት ፊልድም ደግሞ ወደፊትም ራሳችሁን በምታዩበት ፊልድ ጆይን ማድረግ ትችላላችሁኛል። we also have a telegram group and also channel groupችን it's active for everyone to write and stuff so global inspired volunteers society ኢትዮጵያ ብላችሁ ብትፈልጉን እና ግሩፓችንን ጆይን ብታረጉ አዳዲስ ቲም ሜምበሮች ሪክሩት ስናደርግ እዛ ላይ ፖስት እናደርጋለን። ዌብሳይታችንም ቼክ አድርጉት። we are active on LinkedIn, Twitter, Instagram and Facebook so check what we're doing እና እዛ ላይ ሬጅስተር አድርጉና ጆይን አድርጉን። I think በጣም ኢንትረስት ኖሮሽ ጆይን ማድረግ ስለፈለግሽ we're always looking for more volunteers። እሺ በጣም እናመሰግናለን። ሰዓታችን በጣም ሄዷል። ፕሮግራማችን 3 ሰዓት ላይ ነበር ማለቅ የነበረበት። ምናልባት ሌላ ጥያቄ ያላችሁ አድማጮች ካላችሁ በቀጥታ መስመር ለኛ ጥያቄያችሁን አድርሳችሁ ወይ ጥያቄያችሁ እንዲደርስ የሚሆንበትን መንገድ እናመቻቻለን። እስካሁን ስለተከታተላችሁን በጣም ነው የምናመሰግነው። ዶክተር ምስክር በጣም ደስ የሚል ቆይታ ነበረን። የእውነት በጣም የሚገርም ኤክስፒሪየንስ እና እውቀት ያገኘነው። እኔ በግሌ በጣም ተምሬበታለሁ ከዚህ ሴሽን። ሁሉም ጥሩ
ልምድና እውቀት እንዳገኘ ተስፋ አደርጋለሁ። በጎ ፈቃደኝነትም ላይ ለመስራት ብዙ ቲፖችን ነግረሽናል። ሁላችንም ከዚህ በኋላ ኢንቮልቭ እንደምናደርግ አስባለሁ። ስለነበረን ቆይታ በጣም እናመሰግናለን። ቴንክ ዩ በጣም እኔም አመሰግናለሁ አክብራችሁ ስለጠራችሁ። የምትሰሩትም ስራ በጣም ትልቅ ነው። አይ አንደርስታንድ ነው አዘ ተማሪ ጊዜ ወስዶ እንደዚህ ኦርጋናይዝድ ሆኖ the way you guys approached me, how professional you are, I really want to appreciate that. እና ለሌሎች ሰዎች ደግሞ ስቶሪያችን እንድናወራ እየረዳችሁን ስለሆነ በጣም ቴንክ ዩ ሶ ማች። በጣም እናንተንም ላመሰግናችሁ እፈልጋለሁ። ትልቅ ስራ ነው እየሰራችሁ ያላችሁት። ቴንክ ዩ ሃቭ አ ጉድ ናይት። እሺ በጣም እናመሰግናለን። ፕሮግራማችን በዚህ መልክ አልቋል። በጣም ጥሩ እውቀትና ልምድ እንደቀሰማችሁ ለሁላችሁም ተስፋ አደርጋለሁ። በሚቀጥለው ሳምንት ደግሞ በአዲስ እንግዳና አዲስ ርዕስ እንገናኛለን። ከዛ በፊት ግን ዛሬ ብዙ መራሂት ክበብን ወይም ደግሞ ቻናሉን የተቀላቀላችሁ ሰዎች ስላላችሁ፣ መራሂት ማለት የግዕዝ ተርም ሲሆን መሪ ሴት ማለት ነው። በሐዋሳ ዩኒቨርሲቲ ጾታን መሰረት ያደረገ ክበብ ነው። ሴቶች ተማሪዎችን በሁሉም ዘርፍ እያበቃ ያለ ክበብ ነው። ሁላችሁም ክበባችንን መደገፍ የምትፈልጉ ክፍት ነው ለሁላችሁም እድሉ። እንዲሁም ደግሞ አስተያየት መስጠት የምትፈልጉ ቻናላችን ላይ ባሉት አካውንቶች ቀጥታ ቴክስት ልታደርጉን ትችላላችሁ። አብራችሁን የነበራችሁ በጣም እናመሰግናለን። መልካም ሳምንት፣ መልካም ምሽት።